سلام ود يأيتيو تيك يوتيوب چانالي بيتسابوج يه مسارتاوي يسنا فلك بيزيك استرونومي اوقاتي مناغي نبت بأيتيو تيك يوتيوب چانال تزغايتو يميك أربن لاتشو تاكتاتاي يفيديووج كفلنو በዚህ ቪዲዮ በውጨኛው ፕላኔታዊ አካል ስለሚገኘው የመጀመሪያው ግዙፉ ፕላኔት ጁፒተር ምን እንደነጋገር ይሆናል አብራችሁኝ ነው ፕላኔት ጁፒተር ግዙፉ ፕላኔት ጁፒተር ከሁሉም እንግዲህ ፕላኔቶች በመጠን ትልቁ ነው ወዲ ኢትዮቲክ ዩቲዩብ ቻናል ቤተሰቦች እንግዲህ ክብደቱም የመሬትን 317 እጥፍ እንደሆነ ተመራማሪዎች ያስረዳሉ ማለት ነው እንግዲህ ምን ያህል ግዙፍ እንደሆነ ከዚህ ማወቅ እንችላለን ማለት ነው ፕላኔት ጁፒተር እንግዲህ በሶላር ሲስተም ውስጥ ፀሐይን አንድ ጊዜ ለመዞር 12 አመታት ይፈጅበታል ማለት ነው ወዲ ኢትዮቲክ ዩቲዩብ ቻናል ቤተሰቦች እንግዲህ ይሄውም ከፀሐይ በአማካይ 778 ሚሊዮን ኪሎ ሜትር ርቀት ላይ የሚገኘው ፕላኔት ጁፒተር አማካኝ ሙቀት መጠኑ እንግዲህ ኔጌቲቭ 110 ዲግሪ ሴልሺየስ እንደሆነም ይነገርለታል ማለት ነው ሃይድሮጅን እና ሂሊየም እንግዲህ የፕላኔት ጁፒተርን ከባቢ አየር የተቆጣጠሩት ንጥረ ነገሮች ናቸው ማለት ነው የዩቲዩብ ቻናሌ ቤተሰቦች እንግዲህ ፕላኔት ጁፒተር ከ75 በላይም ጨረቃዎች እንዳሉት ሳይንሱ አረጋግጧል ማለት ነው ከነዚህም ውስጥ እንግዲህ ቀደምት የሚባሉት ጋሊሊዮ ጋሊ ያስተዋላቸውና የጋሊሊዮ ሳተላይቶች ብሎ የሰየማቸው አራቱ ጨረቃዎች ማለትም ኤዩ ጋኒሜዲ ኢሮፓ እና ካሊስቶ የተሰኙት ናቸው ማለት ነው እንግዲህ አራቱንም በአይናችን ከመድር ሆነን ማየት የምንችላቸው እንግዲህ የፕላኔት ጁፒተር ጨረቃዎች ናቸው ማለት ነው እንግዲህ ሌላው ይሄንን ጋዛማ ግዙፍ ፕላኔት ጁፒተርን ለየት ያለ መልክ የሚያላብሰው ስስ ቀለበቶቹ ናቸው ማለት ነው ወዲ ኢትዮቲክ ዩቲዩብ ቻናል ቤተሰቦች እንግዲህ ይህንን የሚያረጋግጠችው ቮይጀር የተሰኘችው መንኮራኩር እንግዲህ ባነሳችው ምስል ላይ በመመርኮዝ ነው ማለት ነው እንግዲህ ከፕላኔት ጁፒተር ውስጠኛ ክፍል የሚመነጨው እጅግ ከፍተኛ የሆነ ሙቀት እንግዲህ ወዲ ኢትዮቲክ ዩቲዩብ ቻናል ቤተሰቦች እንግዲህ ምክንያት በመሆን በጁፒተርና አከባቢዋ ከፍተኛ የሆነ እንግዲህ አውሎ ንፋስ ይፈጠራል ማለት ነው ለዚህም ማሳያ የሚሆነው በውጪኛው የፕላኔት ክፍል ላይ በጉልህ የሚታየው ግዙፉ ቀይ ቦታ ወይንም ዘ ግሬት ሬድ ስፖት የምድርን ሁለት ጥፍ የሚያክል ሲሆን የተፈጠረውም እንግዲህ በከፍተኛ አውሎ ንፋስ መሆኑን ተመራማሪዎች ያስረዳሉ ማለት ነው ወደ 9 የሚሆኑ መንኮራኩሮች ይህንን ጋዛማ ግዙፍ ፕላኔት ለማጥናት በስሩ በማለፍና በመዞሪያ ጠም መንኮራኩሮች ሲኖሩ ከነዚህም ውስጥ እንግዲህ ወዲ ኢትዮቲክ ዩቲዩብ ቻናል ቤተሰቦች ቮይጀር 1 እና ቮይጀር 2 የተባሉ መንኮራኩሮች እንዲሁም ደግሞ ኒው ሆራይዘን የተባለችው መንኮራኩር ተጠቃሾቹ ናቸው ማለት ነው ቪዲዮ የማታውቁት ነገር እንዳሳወቃችሁ እንዲሁም የረስታችሁት የነበረውን ነገር እንድታስታውሱ እንደረዳችሁ ተስፋ በማድረግ ይህን ቪዲዮ ላይክ እንድታደርጉ እንዲሁም ለሌሎች እንዲደርስ ሼር እንድታደርጉት እንዲሁም ደግሞ ለቤተሰባችን አዲስ ከሆናችሁ ኢትዮቲክን ሰብስክራይብ በማድረግ ከጎን ትገኛላችሁ የደውል ምልክት በመጫን የቤተሰባችን አካል እንድትሆኑ ጋብዛችኋለሁ።